እነዚህ ነገሮች የሌሉት እውር ነው። ሊቀ ሐዋርያው ቅዱስ ጴጥሮስ። የመጽሐፉ ጸሐፊ ሊቀ ልሳናት ቀሲስ አብርሃም ዲበኩሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰዋሰው ብርሃነ ቅዱስ ጳውሎስ መንፈሳዊ ኮሌጅ የነመገረ መለኮት መሩቅና የላፍቶ ደብረ ቅድስት ቅድስት እንደዛ እና እነዚህ ነገሮች የሌሉት እውር ነው የሚል አጠር ያለች መንፈሳዊ መጽሐፍ አጠገቤ ሳያት፣ ያው ጳጉሜ አይደለ መንፈሳዊ ነገር ብንሰማ ጥሩ ስለሆነ ወደዛ ይዣችሁ ነው የሚሄደው። እነዚህ ነገሮች የሌሉት እውር ነው፣ የቻልኩትን ያህል ነው የምሄድላችሁ ማለት ነው። የመጽሐፉ ፔጅ እስከ 60 ይደርሳል። 60 ብዙ ነው። ስለዚህ የቻልኩትን ያህል ሄድና ደግሞ እያረፍን እንጨርሰዋለን። እና እነዚህ ነገሮች የሌሉት እውር ነው በሊቀ ልሳናት ቀሲስ አብርሃም ዲበኩሉ። ምዕራፍ አንድ የኢየሱስ ክርስቶስን እውነተኛ አምላክነት በማመን የሚኖሩት ሕይወት እውነተኛው ክርስትና የሚገለጽበት ሕይወት ነው። በዚህ መሠረታዊ የመነሻ ሐሳብ ውስጥ የእውነትን ሕይወት ተያያዥነት በግልጽ ማስተዋል የምንችልበት መንገድ አለ። ስለሆነም ስለ ሕይወታችን ባሰብን ቁጥር የሕይወት መሠረት የሆነውን እምነት የሚያሳድግልንን እውነት ለይተን ለመረዳት እንተጋለን። እውነት ምንድን ነው? ሕይወትስ? ለእውነተኛ ክርስቲያን እውነትም ሕይወትም ከብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ ሁሉ በእርሱ የሆነ የደህንነታችን መሠረት አምላካችን ኢየሱስ ክርስቶስ ነው። እኔ መንገድና እውነት ሕይወትም ነኝ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6። በእርግጥ ይህንን መረዳት የሃይማኖታችን ጭብጥ ነው። የዚህ ታላቅ እውነተኛ አስተጋቢ የሆነው ዮሐንስ ወንጌሉን በጀመረበት ሐሳብ ውስጥ እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ብሏል። ቀጣዩ ደግሞ ይህን የሚያረጋግጥበት ሁኔታ ነው። ማለትም የእግዚአብሔር ልጅ ከሦስቱ አካላት አንዱ አካል ፍጹም ሰው የሆነ ፍጹም አምላክ ነው። አብና መንፈስ ቅዱስን ሰው በእውነት ተረድቶ በእምነት ተቀብሎ እንዲኖር ያስቻለው በክርስቶስ የተሰጠው እውነት ነው። ሐዋርያው ፊልጶስ አብን አሳየን ብሎ ጌታን በጠየቀ ጊዜ ያገኘውን ምላሽ ከያዝነው ሐሳብ ጋር በጥብቅ ተያያዥነት መመልከት እንችላለን። እኔን ያየ አብን አይቷል፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 8። ይህ የሚያመለክተን የክርስቶስን አምላክነት አምነን በትምህርቱ ተጠብቀን የምንኖርበት ሁኔታ ሲኖር ብቻ እውነተኛ ክርስትናችንን የሚያረጋግጥ መሆኑን ነው። በመጀመሪያም ቢሆን ይህ ስም የተሰጣቸውና የተጠሩበት ይህን ሐሳብ ተቀብለው ብቸኛ አማራጭ ምርጫ አድርገው ለተቀበሉት ብቻ ነው። ክርስቲያን ሆኖ ለመኖር ከሥጋ ሐሳብና ዝንባሌዎች ሁሉ ራሳችንን የምናገልበት ቁርጠኝነት፣ ፈተናዎችን የምናልፍበት ሥነ ልቦናና እውነትን አጥርተን የምንለይበት የእውቀት መሠረት ሊኖረን ይገባል። በአንድ ሐሳብና አምልኮ ውስጥ የሚኖረን ዕውቀት እንደ ሰው ሐሳብ ሳይሆን ምንጩ በሰማይ ያለው የእውነት ባለቤት የአምላካችን ስጦታ ነው። በዚህ መጽሐፍ ውስጥ እንደ ዋና ሐሳብ ይዘን ከፍተኛ ትኩረት ሰጥተን የምንጓዝበት መሠረተ ሐሳብ የሐዋርያው
ቅዱስ ጴጥሮስ ሕይወት ምስክርነትና ትምህርት ይሆናል። የጴጥሮስ ምስክርነት። ጌታችን በፊልጶስ ቄሳርያ አገር ሰዎች የሰውን ልጅ ማን እንደሆነ ይሉታል ሲል ደቀ መዛሙርቱን ጠይቋቸዋል። እነሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ፣ ይህ የቅዱስ ጴጥሮስ እምነትና ምስክርነት ነው። የሐዋርያው ምላሽ እናንተስ በሚል መደብ ለቀረበው ጥያቄ የሐዋርያት ሐሳብ ሆኖ ባለቃቸው የተመሰከረ እውነት ነው። ወደ ኢየሱስ ቀርበው ከትምህርቱ የነፍሳቸውን ጉድለት ያልሞሉ፣ የሕይወት ምንጭ የሆነው እርሱን የማወቅ ጥበብ ያልታደሉ፣ ከነቢያት አንዱ ይሉታል። እርሱ ግን የነቢያት ፈጣሪ፣ ከዓለም አስቀድሞ የነበረ፣ ዓለምን አሳልፎ የሚኖር የዘላለም አምላክ ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ከአዋቂዎችና ከጠቢባን ይልቅ እንደ ሕፃን ለተቆጠሩት ደቀ መዛሙርት የተገለጠላቸው እውነት ምንጩ ምን ነበር? ኢየሱስም መልሶ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ ዓለት ነህ። በዚህች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 20። ነፋስና ጎርፍ የማያናውጠው በጽኑ መሠረት ላይ የታነጸ እምነት ማለት ይህ ሐዋርያ ከሰጠው ምስክርነት ጋር በእጅጉ የተስማማ ሊሆን ይገባዋል። ካልሆነ ደግሞ በመሰናክሎች ወድቆ የሚቀር መሠረት የሌለው ፈራሽ ይሆናል። ነገር ግን የኢየሱስ ክርስቶስን አምላክነት አምኖ ከእርሱ የተላለፉ እውነተኛዎችን የጠበቀ ፈቃዱን እየፈጸመ የሚኖር ሰው መሰናክሎችን ሁሉ የሚያልፍ አሸናፊ የሚሆን እርሱ ነው። ስለዚህ ይህን ቃሌን የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም ወረደ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሠረተ አልወደቀም። የማቴዎስ ወንጌል ምዕራፍ 7 ቁጥር 24። አሁን ልባም የሆነ ሰው ጴጥሮስ ዓለት ነህ ተብሎ የተመሰገነበት ነጥብ ልብ ይበሉ። የእምነት እውነት የሕይወት ጥንካሬን ይፈጥራልና የእምነታችን መሠረትና ሕይወታችን የተተከለበት ዓለት ከኀጢአታችን ቤዛ የሆነው በደሙ ፈዋሽነት የዋጀን የእግዚአብሔር ልጅ ብለን የምናምነው በጴጥሮስ የተመሰከረለት አምላካችን ኢየሱስ ክርስቶስ ነው። ቀደም ሲል እንዳነሳነው ሐሳብ ቅዱስ ጴጥሮስን መሠረት ያደረገው ያመነው እምነትና የመሰከረው እውነት ነው። ስለዚህ እንደ ክርስቲያን በምንኖረው ሕይወት የሚጠብቀን ድርሻ በዚህ መሠረት ላይ ራሳችንን ማነጽ ነው እንጂ ሌላ መሠረት ፍለጋ አንባዝንም። ክርስቶስና ቤተ ክርስቲያን። ከተመሠረተው በቀር ማንም ሌላ መሠረት ሊመሠርት አይችልምና እርሱም ኢየሱስ ክርስቶስ ነው። አንደኛው ቆሮንቶስ ምዕራፍ 3 ቁጥር 11። የሐዋርያው ቃል የክርስቶስና የቤተ ክርስቲያንን ግንኙነት እንድናጤን ያግዘናል። ይህች ቤተ ክርስቲያን የሲኦል የገሃነም ደጆች ሊያናውጿት እንደማይችሉ የተናገረላት ነው። ይህች ቤተ ክርስቲያን በደሙ የዋጃት ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 20 ቁጥር 28። አሁንም ይህች ቤተ ክርስቲያን የክርስቶስ አካል ናት። ስለ እርሷ ራሱን ሰጥቷል። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ
እርሱም አካሉን የሚያድን እንደሆነ። ኤፌሶን ምዕራፍ 5 ቁጥር 21 እስከ 33። ስለዚህ አካል ከራስ የተለየ ሐሳብ አይኖረውምና ቤተ ክርስቲያን በክርስቶስ ራስነት ክርስቶስን ታስባለች፣ ክርስቶስን ትሰብካለች፣ በእርሱም ትኖራለች። ከዚህ የተነሳ ቀድሞም የተነሱባት እና ሊያጠፏት ሲጥሩ የነበሩ ሁሉ አልቻሉም። ዛሬም ብዙዎች ባይተኙላት፣ ጥፋቷን ቢመኙላት፣ የተለያየ ስምና ዓላማ ይዘው ቢቀርቡ በማይነቃነቅ አለት ቅዱስ ጴጥሮስ በመሰከረው የሕያው የእግዚአብሔር ልጅ በኢየሱስ ክርስቶስ መሠረትነት ላይ ተመስርታለችና አትናወጽም። በዚህ መጽሐፍ ውስጥ በዋነኛነት ለምናጠነጥንበት ሐሳብ ዋናው ምሰሶ የቅዱስ ጴጥሮስ ሕይወትና ትምህርት እንዲሁም ምስክርነት ነው። ስለ ምስክርነቱ ምንነት ቀደም ሲል ያወሳኑ ነው። በተቀሩት ደግሞ ይህ ሐዋርያ በሕይወት ውስጥ ባለፉት ታላላቅ ውጣ ውረዶች ምክንያት ታላላቅ ጥንቃቄ ለሚያሻው ክርስቲያናዊ ሕይወት ታላቅ አርአያ ነው። ትምህርቱም ከመሰናከል የምንጠበቅባቸውን የማምለጫ ወደቦች በመጠቆም ጠቀሜታው የጎላ ነው። ጴጥሮስ በቤተሳይዳ የተወለደ በመጀመሪያ እንደ አይሁድ ሊቃውንት ብዙ ትምህርትና ዕውቀት የሌለው ነበር። ከወንድሙ ከእንድርያስ ጋር ዓሣ ሲያጠምድ ሲኖር ለታላቅ ተልእኮ ሰዎችን ለማጥመድ ተጠራ። በገሊላ ባሕርም አጠገብ ሲያልፍ ስምዖን ወንድሙንም እንድርያስን መረባቸውን ወደ ባሕር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። የማርቆስ ወንጌል ምዕራፍ 1 ቁጥር 16። የታላቁ የሕይወት ጉዞ መጀመሪያ፣ የአስደናቂው ለውጥ መሠረት ይህ ነው። ወንጌልን ቀጣዩ መረብ ለማድረግ በዓሦች ፈንታ ሰዎችን በወንጌል ለክርስቶስ ለማጥመድ የተደረገ ድንቅ ውሳኔ። በውስጡ እምነትና ተስፋ ወይም ደግሞ ሐሳብና ጭንቀትን በኢየሱስ ክርስቶስ ላይ የመጣልና የመታዘዝ ሕይወት ነው። ጌታችን ባደረጋቸው ታላላቅ ተአምራት የቅርብ ተመልካችና አስተዋይ የጠየቀና የተደነቀ የተማረ ድንቅ ሐዋርያ ለመሆን በቃ። የሕይወት ጉዞ ከምንነጋገርበት ርዕሰ ጉዳይ ጋር በእጅጉ የተቆራኘ የሐዋርያው ተሞክሮ ስለ ክርስቲያናዊ ሕይወት ውጣ ውረዶች የሚያስተምረን በማቴዎስ 14 የተጠቀሰው ምሳሌነት ያለው ትምህርት ነው። ከሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃት ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። አሁን ልብ እንበል። እዚህ ድረስ ባሉት ነገሮች ወይም የሐሳብና የድርጊት ቅደም ተከተሎች ብዙ ሊያስተምሩን የሚችሉ በርካታ ቁም ነገሮች አሉ። በመጀመሪያ ተአምራት ምንና ከማን እንደመሆኑ መለየት መቻል ከክርስቲያኖች ሁሉ የሚጠበቅ ትልቁ ቁም ነገር ነው። ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና እንዳለ ዮሐንስ አንደኛው ዮሐንስ ምዕራፍ 4 ቁጥር 1 እንደምናየው ብዙ ሰዎች በተለያዩ ተአምራትና እውነት የሌላቸው ምትሃቶች ተታለዋል። የሚከተሉትንም አያውቁም። ወገኖቻችን በቀላሉ ወደ ጥፋት እያደሉ ነው። ደቀ መዛሙርቱ ግን በተደረገው ያልተለመደ ነገር በቀላሉ ለመሳብ አልተነሳሱም። ይልቁንም ምትሃት ነው ብለው ፈሩ። የተረጋጉትም የሚያውቁት ጌታ እኔ ነኝ አትፍሩ ሲላቸው ብቻ ነው።
እዚህ ከዚህ በኋላ የሚመጣውን የቅዱስ ጴጥሮስን ጥያቄ አስተውል። ጌታ ሆይ፣ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ። አንተስ ከሆንክ ይህ የምንከተለውን ለመለየት የተቀመጠ ቅድመ ሁኔታ ነው። ታምራትን ስላደረገ ብቻ የማናውቃቸው አንተስ ከሆንክ ይህ የምንከተለውን ለመለየት የተቀመጠ ቅድመ ሁኔታ ነው። ታምራትን ስላደረጉ ብቻ የማናውቃቸውን አንከተላቸውም። ያመንነውና የተከተልነው አንዱን ጌታ የሁላችን አባትና የሰላም አለቃ የሆነውን ኢየሱስ ክርስቶስን ብቻ ነው። ሌላው የመማሪያ ነጥብ የትኛውንም መንፈሳዊና ክርስቲያናዊ ስነ ምግባር ለመፈጸም የመጀመሪያው ነገር የእግዚአብሔር ፍቃድ መጠየቅ ነው። ጌታችንም ደቀ መዛሙርቱ ጸሎት አስተምረን ብለው በጠየቁት ጊዜ ፍቃድህ ይሁን ብላችሁ ጸልዩ ያላቸው ለዚህ ነው። ሊሆን የሚችለው ሁሉ የሚሆነው ሐሳብ ፍጻሜ የሚያገኘው በእርሱ ብቻ መሆኑን ማመን አቻ የሌለው ብቃት ነው። በመሆኑም ጴጥሮስ ጌታ ያደረገውን ድንቅ ነገር ለማድረግ ተቀዳሚ ያደረገው የጌታን ፍቃድ መጠየቁ ነው። ይህም በጎ አጀማመር መሆኑን መረዳት ለሁላችን ተገቢ ነው። ስለዚህ ይህንን ተከትሎ የሚሆነው ደግሞ ወደ ዋናው ታሪክ ተመልሰን እንመልከተው። እርሱም ጌታም ና አለው። ጴጥሮስንም ከታንኳይቱ ወርዶ ወደ ኢየሱስ ሲደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። አሁንም ልብ እንበል። እንዲያ በአማረ አጀማመር የጀመረው ጴጥሮስ ምን ነው ምን አገኘው ብለን ብንጠይቅ አግባብ አለው። ምክንያቱም ፍቃዱ ሆኖ ና ብሎ የፈቀደለት ጌታ ቃሉን በማጠፍ የሚታማ አይደለም። ስለዚህ ከገጠመኙ በግልጽ የምንረዳው ጠላቱ ፍርሃቱ ነው። በሃይማኖት ሕይወት ደግሞ ፍርሃት ከገባ እውነተኛ የፍቅር ጥያቄ ውስጥ ይወድቃል። ፍቅር ካለ ፍርሃት የለምና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አንደኛው ዮሐንስ ምዕራፍ 4 ቁጥር 18። ነገር ግን ገና የፍጹምነት ደረጃ ላይ ያልደረሰው ጴጥሮስ ለእኛ የሚያስተምረን የሕይወት እድገት ደረጃዎችን ነው። ኋላ እስከ ሞት ድረስ በመታመን የደረሰበትን የፍጹምነት ደረጃ እንዴት ባሉ ፈተናዎች ውስጥ እንዳዳበረው እናስተውላለን። ከመነሻው እንዳየነው የእግዚአብሔርን ፍቃድ ከመጠየቅ ጋር እኩል ዋጋ ሊሰጠው የሚገባው ነገር እርሱ ብቻ መመልከት ነው። ለምንጀምረው ነገር ሁሉ ና ብሎ የጠራን አምላክ በፊታችን መሆኑን መዘንጋት የለብንም። በፊታችሁ ያለውን ተመልከቱ። ሁለተኛው ቆሮንቶስ ምዕራፍ 10 ቁጥር 7። የተነሳንበት በጎ ሐሳብ ቢሆንም እንኳ ከበጎው ሐሳብ በተቃራኒ የሚሠራ ክፉ መንፈስ እንዳለ ሳንረሳ በነፋሱ፣ በማዕበሉ፣ በጎርፍና በእሳቱ ሁሉ መጽናት ይጠበቅብናል። በነገር ሁሉ የምናስበው በመከራ የታገሰ ጽናቱ አስተማሪ የሆነ ቤዛነቱ ያቆመን ጌታችን ምሳሌ ቢሆንን መጽናት የሕይወታችን አንዱ አካል ይሆናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ የጸናውን አስቡ ያለው። ዕብራውያን ምዕራፍ 12 ቁጥር 3። ለመሆኑ ጉዞውና መድረሻው ምንና ምን ለማግኘት ናቸው? ጉዞው የመከራ ማዕበል፣ የችግር ጎርፍ በበዛበት ዓለም ውስጥ ሆነን የክርስቶስን ፍቃድ እንደ ብርሃን ልጆች ፈጽመን እርሱን ደስ ለማሰኘት የምንጠርበት የሃይማኖት ሕይወት ነው። የሃይማኖት ፋይዳ የመጨረሻ ዋጋ የሆነውና የዘላለም ሕይወት በመውረስ ከእግዚአብሔር ጋር መኖር ነው። ታዲያ በዚህ መካከል የሚያጋጥሙን ፈተናዎች እጅግ በርካታ ናቸው። እነዚህ ፈተናዎች የሚታለፉበት መንገድ ደግሞ ጽናት ብቻ ነው። እስከ መጨረሻው የሚጸና እርሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22። ዮሐንስም ከጌታ በተገለጸለት በድንቅ ራእዩ ልትቀበለው ያለህን መከራ አትፍራ፣ እስከ ሞት ድረስ የታመንክ ሁን፣ ራእይ ምዕራፍ 2 ቁጥር 10 ብሏል። በዚህ ውስጥ የምናውቀው ነገር ያንን የምንናፍቀውን ሕይወት ለመውረስ
በጎ እሴቶችን ብቻ የማንጠብቅ መሆኑን ነው። ሕይወት የተከፈለበትን ደም የፈሰሰበትን የክብር ማዕረግ አግኝተን በእኛ ላይ ስለሚደርሰው መከራ ብዙም አንጨነቅም። ይልቁንም ፈተናን አልፈን ስለሚጨመርልን የበለጠ ጸጋና ዋጋ ተስፋ እናደርጋለን እንጂ። በዚህ ምክንያት ተስፋ ያደረግነው ዋጋ የሕይወት መስዋዕትነት ቢጠይቅ እንኳ አምነን በተከተልነው አምላካችን ጸንተን ለመሞትም ቢሆን እንደ ሐዋርያው ቅዱስ ጳውሎስ ዝግጁነትና ቁርጠኝነት ይኖረናል። እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም። የሐዋርያት ሥራ ምዕራፍ 21 ቁጥር 13። እንግዲህ ሰው በጀመረው ጉዞ ይህን የመሰሉ የውስጣዊና ውጫዊ ግፊቶች ፈተና ከገጠመው ማድረግ ያለበትን ማወቅ ደግሞ ታላቅ ስኬት ነው። ለዚህም የሐዋርያው ቅዱስ ጴጥሮስ አርአያነትን መከተል ይቻላል። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያው ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ትጠራጠራለህ አለው። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት። ማቴዎስ ምዕራፍ 14 ቁጥር 30-33። በእውነት ይህ ድንቅ ተአምር እንደ አጋጣሚ አስቦና ተመልክቶ ብቻ ማለፍ ከባድ ስህተት ነው። ከዓላማው ጀምሮ በውስጡ የያዛቸውን የድርጊቱን ቅደም ተከተሎች የሚያስተምሩት ቁም ነገር እጅግ ብዙ ናቸው። በመጽሐፍ ቅዱሳችን ባየናቸው የእምነት ጀግኖችና የቤተ ክርስቲያን ታሪክ በሚዘክራቸው ሰማዕታት ሕይወት ውስጥ ሁሉ እጅግ ከባድ መከራዎች ተደራርበው አልፈዋል። ሁሉም ስለማያልፈው መንግሥት ሲሉ የሚያልፈውን መከራ ታግሰው አሳለፉ፣ ዲያብሎስንም ድል ነሱ። ይህ ምን ያመለክተናል? በፈተና ወድቀን እንደምንቀር ማሰብ አለብን? በፍጹም። ይልቁንም የውድቀታችን መንስኤ ምን ይሁን ምንም ነገር ሊሆን ያለውን ተስፋ በማድረግ ከክፉ አድነን ብለን መጮህ እንጂ። ጴጥሮስን ተመልክተን ለሞት በተቃረበ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። አጨራረሱ እንዳጀማመሩ ጥሩ ሆነ ማለት ነው? ድክመቱንም ተረዳ። ራሱን አስተካክሎ ክፉ ሐሳቡን ትቶ ተመለሰ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ተብሎ እንደ ተጻፈ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6። ሰው የራሱን ሁሉ ትቶ ወደ እግዚአብሔር በመመልከት ረድኤቱን የሚጠይቀው እንደ ራሱ ሐሳብ ከታመነባቸው ነገሮች ሁሉ ተስፋ ሲያጣ ነው። ጴጥሮስም በራሱ ምንም እንደማያደርግ ተረድቷል። ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም ይላልና ሁለተኛው ቆሮንቶስ ምዕራፍ 3 ቁጥር 4። ወደ ኋላ ተመልሰን የሁሉንም አባቶች ሕይወት ብንዳስስ ከዚህ የተለየ ሁኔታ አያጋጥመንም። ሁሉም በድለው ነበር፣ ነገር ግን ምሕረትና ይቅርታውን በማሰብ በንስሐ ተመለሱ። ዮናስ ሽሽት ጀመረ። ሆኖም ማንም ከእግዚአብሔር እጅ ሊያመልጥ እንደማይችል ሲገባው ለአምላኩ ተማረከ፣ እግዚአብሔርም በምሕረት ተቀበለው፣ እንዲህም ሲል መሰከረለት። በመከራዬ ሳለሁ ወደ እግዚአብሔር ጮኩ፣ እርሱም ሰማኝ። ትንቢተ ዮናስ ምዕራፍ 2 ቁጥር 3። ወንድሜ የት ነው ያለው? ምንስ እያደረክ ነው? ለምን ይህ ሁሉ የደረሰብህ በምን ምክንያት ነው ብለን አንጠይቅም። ብዙዎቻችን በመከራ ተንገላታን። መከራ፣ ችግርና ስቃይ ተፈራረቁብን። በማን ጥፋት ይሆን? እንዴት ብለን ነው ራሳችንን ነፃ ማድረግ የምንችለው? ይህ ሁሉ በኃጢአታችን ምክንያት ደረሰብን። ስለዚህ እንመለስ። የእምነታችን መጉደል፣ የምግባር ብልሹነት፣ የፍቅር መጥፋት መልካሙን ጅማሬያችንን አነቀዘው። ጌታ የተናገረውን ታስተውላለህ?
አንተ እምነት የጎደለ ስለምን ትጠራጠርክ? መቼም የእምነት ጽናት የሚወልደውን ጸጋ ብዘረዝር ጊዜ አይበቃኝም፣ ከአንባቢውም ሕሊና አይጠፋም። ተያይዞ መታሰብ የሚገባው ግን ጥርጥር የውድቀት መንስኤ ወይም መጀመሪያ መሆኑ ነው። ከተስፋ ይልቅ ፍርሃት እንዲነግስብን የሚያደርግ ክፉ ነቀርሳ ይህ ኑፋቄ ነው። ስለዚህ አሁን ወደ ታንኳይቱ እንመለስ። ይህ ቃል ልብ ብለሃል። ወደ ታንኳይቱ በወጡ ጊዜ ነፋሱ ተወ። ማቴዎስ ምዕራፍ 14 ቁጥር 42። ይህች ታንኳ በጴጥሮስ የእምነት ምስክርነት ላይ የቆመች ቅድስት ቤተ ክርስቲያን ነች። ፍሬያማ ለሆነው ክርስቲያናዊ ስኬት ለመብቃት እንቅፋት የሆነብን ጥርጥር፣ ፍርሃትና አሉታዊ ሐሳቦች በሙሉ ሊወገዱልን የሚችሉት ወደ ቤተ ክርስቲያን ስንመለስ ብቻ ነው። ይህችን ታንኳ እንደ ባሕር አስፈሪ ነፋስ፣ ወጀብ፣ ማዕበል፣ የተለያዩ መከራዎች ይፈራረቁባታል። ነገር ግን በጽኑ አለት በመሠረቷ ክርስቶስ ላይ ተመስርታለችና ልትጠፋ አትችልም። ስለዚህ የሐሳብ ማዕበል ያንገላታታል። በጭንቀት የተጎዳ ቢኖር ወደ እርሷ ገብቶ የሰላም አለቃ፣ የሰላም ንጉሥ ኢየሱስ ክርስቶስ ሲያገኝ የሰላሙን አየር መተንፈስ ይጀምራል። ሰላማችን የሆነው ጌታ እኛ እንመለስ እንጂ እጆቹን ዘርግቶ ይቀበለናል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ቁጥር 28-29። እንግዲህ ቀደም ሲል እንደተመለከትነው ከሐዋርያው ቅዱስ ጴጥሮስ ልዩ አጋጣሚ ተአምር፣ እነዚህን ሦስት የተለያዩ ሁኔታዎች በደረጃ መመልከት ችለናል። እነዚህ ደግሞ በእያንዳንዳችን ሰዎች ሕይወት ውስጥ የሚከሰቱ የየዕለት እውነታዎች ናቸው። በቅን ሐሳብና በበጎ ፈቃድ የሃይማኖት ጉዞአችንን የጀመር ብዙዎች ነን። የነበረን መንፈሳዊ ቅንዓት፣ ያለመታከት የምንተጋበት አገልግሎትና የፍቃድ ስጦታዎቻችን በእጅጉ የተወደዱ ነበሩ። ዛሬ በመካከሉ የገጠሙንን ፈተናዎች ስናስብ ያበቃልን ያህል ተሰምቶን ተስፋ ቆርጠን ይሆናል። የማይተኛ ትጉህ ጠባቂያችን፣ ለአፍታ ቸል የማይለን እረኛችን የተወን ያህል ሊሰማን ይችላል። በእርግጥ የፈተናዎች አይነትና ብዛት ይህ ነው አይባልም። ዲያብሎስ የቻለውን ሁሉ ወርውሮብናል። ግን ለእርሱ የከፈትንለት ቀዳዳ ይኖር እንደሆነ ራሳችንን መመርመር እንዳለብን አንዘንጋ። ጴጥሮስም የነገረን ይህንኑ ነበርና፣ በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንደሚቀበል እያወቃችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያነጻችሁማል፣ ያበረታችሁማል። አንደኛው ጴጥሮስ ምዕራፍ 5 ቁጥር 7-10። አሁንስ ክርስቲያን ወንድምና እህቶቼ፣ ይህ ታላቅ ተስፋ መጽናናት አይሆነንም? ደግሞም የነገሩን ዋጋ ከፍ የሚያደርገው በእነዚህ ሁሉ የሕይወት ፈተናዎች ውስጥ ያለፈው ጴጥሮስ የሚያጽናናና የሚያበረታታ መሆኑ ነው። ፍጹማን ያደርጋችኋል በሚል ከፊታችን ያለውን ታላቅ ክብር ያመለክተናል። እርሱ በክብር አጠራር ከተጠራ በኋላ በሐሳብና በአስፈሪ ሁኔታዎች ሲፈተን ቆይቶ እንደ ባሕሩ ማዕበል የአይሁድን የቄሳር ጭፍሮችን ፈርቶ ጌታውን እስከ መካድ ደርሶ ነበር። የማቴዎስ ወንጌል ምዕራፍ 26 ቁጥር 69-75። ነገር ግን እንዲህ ባለ ሁኔታ ወድቆ እንዳይቀር ነገሮች ከመሆናቸው በፊት ቀድሞ የሚያውቃቸው ጌታ ቃል አሰበ። ዶሮ ሳይጮህ ሦስት ጊዜ ትክደኛለህ እንዳለው አሰላሰለ። መራራ ለቅሶን አለቀሰ።
ይህ ምን ያሳየናል? በሰብአውያን ድክመቶችና ምክንያቶች በቅጽበት የሚዘጋብን ተስፋ ቢሶች አለመሆናችን ወለል ብሎ ይታየናል። እንባችን የነገ መንገዳችንን የሚያጥብ፣ ወደ ሕይወት የመመለስ ፍቃዳችንን የሚገልጽና የጌታችን ቃል በውስጣችን የተተከለ መሆኑን የሚመሰክር ታላቅ ምስጢር ነው። በመሆኑም ዳዊት ከአስከፊ ኃጢአት ተመልሶ መልካም የሆነውን ግንኙነት ከአምላኩ ጋር መልሶ ለማግኘት የእንባውን ቁልፍ ከፍቶ ኃጢአቱንና መንገዱን አጥቧል። ታላቅ አርአያ ያደረግነው ይህ ሐዋርያ ቅዱስ ጴጥሮስም በእንባ የመጨረሻ ዕድሉን አሳምሯል። ይኸውም ዛሬ የግልገሎች፣ የጦቦቶች፣ የበጎች ሁሉ ጠባቂ ነው። ዮሐንስ 21 ቁጥር 15-17 አሁን ያጸናችኋል ብሎ የነገረን ተስፋ ትዝ ይበለን። በምንም ምክንያት ነገ እንደ ዛሬ አይሆንም ብቻ እንመለስ። ወደ ቤታችን በንስሐ እንግባ። እርሱም ሊምረን የታመነ ጌታ ነው ብሎ ይቀጥላል። የቆምነው ገጽ 19 ላይ ነው። የመጽሐፏ አጭር መጽሐፍ ነች፣ ገጽ 60 ነች። በላት ሂድ ካላችሁኝ ልሄድ እችላለሁ፣ ግን እናንተም ይደክማችኋል፣ እኔም ድንገት አዙሮኝ ልወድቅ ስለምችል ይቆም መሰለኝ ነው። ትንሽ እንቀጥል። ማንም የለም። ይብቃር፣ ነገ እንቀጥለዋለን። ከዚህ የሚቀጥለውን ነገ ደግሞ እንደዚች ባለው ታይም እንቀጥለዋለን። ገጽ 19 ላይ ነው ያቆምነው፣ እንቀጥለዋለን ማለት ነው። አይ ትንሽ እንቀጥለው ካልን 5-10 ገጽ እንዳሁኑ ያህል መሄድ እንችላለን ይመስለኛል። ሊያልቅ ነው እንጂ። ኦኬ፣ ክፍል አንድን እንጨርሰውና ክፍል ሁለትን እንጨርሰዋለን። ክፍል አንድ አንድ ገጽ ነች፣ ስለዚህ እሷን ልጨርሳትና ክፍል ሁለት ነገ ይቀጥላል። አሁን ሳየው ነው፣ አይገርም? ትንሽ በመሆኑም ዳዊት ከአስከፊ ኃጢአት ተመልሶ መልካም የሆነውን ግንኙነት ከአምላኩ ጋር መልሶ ለማግኘት የእንባውን ቁልፍ ከፍቶ ኃጢአቱንና መንገዱን አጥቧል። ታላቅ አርአያ ያደረግነው ይህ ሐዋርያ ቅዱስ ጴጥሮስ በእንባ የመጨረሻ ዕድሉን አሳምሯል። ይኸውም ዛሬ የግልገሎች፣ የጦቦቶችና የበጎች ሁሉ ጠባቂ ነው። ዮሐንስ ወንጌል ምዕራፍ 21 ቁጥር 15-17 አሁን ያጸናችኋል ብሎ የነገረን ተስፋ ትዝ ይበለን። በምንም ምክንያት ነገ እንደ ዛሬ አይሆንም ብቻ እንመለስ። ወደ ቤታችንም በንስሐ እንግባ። እርሱም ሊምረን የታመነ ጌታ ነው። በአጠቃላይ ክርስቲያናዊ ሕይወት እንደ ጴጥሮስ በክርስቶስ ፍጹም አምላክነት በማመን መሠረትነት ላይ የተመሠረተ ከአምላክ ጋር የመኖር ሕይወት፣ ፈተናና መከራዎች የበዙበት፣ ከውድቀት የመነሻ የመመለሻ መንገዶች የተመቻቹበት፣ ከመከራና ፈተና በኋላ ክብርና ጸጋ የተትረፈረፉበት የፍቅር ሕይወት መሆኑን አስተዋል። ይህ በዋዛ የሆነ በወርቅና በብር የተገዛ አለመሆኑንና የክብር የክርስቶስ ደም የፈሰሰበት የሕይወት ዋጋ የተከፈለበት መሆኑን ልብ አልን። በሚያልፍ ነገር በብር ወይም በውርቅ ሳይሆን ነውርና ድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አንደኛው ጴጥሮስ ምዕራፍ 1 ቁጥር 18። ስለዚህ ይህንን የመሰለውን ሕይወት የሚያስፈልገው ጥንቃቄ ደግሞ እጅግ ከፍተኛ መሆኑ ግልጽ ነው። ከዚህ በተቃራኒ ቆመው የሚያሰናክሉን ክፉ መሰናክሎች የትኞቹ ይሆኑ? የልዑል አምላካችን አጋዥነትን በመተማመን በመቀጠል የምንመለከታቸው በሕይወታችን ጸንተን እንድንቆምና እንዳንሰናከል ምን ማድረግ አለብን የሚለው ይሆናል። ወደ ቀጣዩ ምዕራፍ አብረን እንሸጋገር፣ ተከተለኝ ብለው ጽሑፋቸውን ያቆማሉ ሊቀ ልሳናት ቀሲስ አብርሃም ቢበኩሉ ማለት ነው። ክፍል ሁለት ነገ ወይ ከነገ ወዲያ እንደ
እናንተ እንደተመቻችሁ እኔ እንደተመቸኝ ማን እንደተመቸሻል እናንተ እንደተመቻችሁ ነገ እንግዲህ ጉልበት ካላችሁ ነገ እንቀጥለዋለን ማለት ነው። ጉልበት ከሌላችሁ ከነጎዲያ እንቀጥለዋለን። አመሰግናለሁ።